ሰላም፣ እንዴት ናችሁ? የአክሳቲቭ ቤተሰቦች፣ ዛሬ ደግሞ ሁለት አይነት በፍጥነት የሚደርስ ፓስታ እናዘጋጃለን። የመጀመሪያውን ለመስራት አራት ካሮት ነው ፈቅፍቄ ያዘጋጀሁት። ፓስታችንን የተፈጨ ነጭ ሽንኩርት፣ ጨውና ቁንዶ በርበሬ አዘጋጅቻለሁ። አንድ የሾርባ ማንኪያ የሚሆን ዘይት ነው የተጠቀምኩት። ነጭ ሽንኩርት ደግሞ አራት ፍሬ ነጭ ሽንኩርት ነው ፈጭቼ ያዘጋጀሁት። ዘይቱ የነጭ ሽንኩርቱን ቃና እስከሚይዝልኝ ድረስ 30 ሰከንድ የሚሆን ጠብሸዋለሁ እዚህ ጋር። ከዛ የተፈቀፈቀውን ካሮት ጨመርኩ። ፓስታ ደግሞ ስቀቅል ጨውና ዘይት በደንብ ነው የማደርግበት፣ ፓስታው የራሱ ጣዕም እንዲኖረው ማለት ነው። ካሮታችንን የምንጠብሰው ፓስታው እስከሚደርስ ብቻ ነው። ካሮት ያው ጥሬውንም እንኳን ይበላ የለ፣ ከዘይት ጋር እና ከነጭ ሽንኩርት ጋር ደግሞ ስንጠብሰው ስለተፈቀፈቀ ምንም ያህል ደቂቃ አይፈጅም። ፓስታችን እስከሚበስል ድረስ ጊዜ ብቻ ነው በመካከለኛ እሳት ካሮታችን የምንጠብሰው ማለት ነው። ይኸው ፓስታውም ደርሶልኛል፣ ካሮቱም ቆንጆ ሆኖ ተጠብሷል። ጨውና ቁንዶ በርበሬ አድርጌ ጨርሳለሁ ማለት ነው። እሳታችን አጥፍተን እዛው እያለ ፓስታውን ብንቀላቅለው ጥሩ ነው። ለምን ያው ሙቀት ስላለው ወረዲ መጥበሻውም ስለጋለ የፓስታውን ውሃ በአንድ ጊዜ ይመጠዋል። ይዩት መልኩ ራሱ እንዴት እንደሚያምር። ያው ካሮትም ጣፋጭ ነው። ፓስታውን በደንብ በጨውና በዘይት ስለተቀቀለ ጣም የራሱ ጣዕም አለው። በዚህ በአስር ደቂቃ ይሄን የመሰለ ፓስታ አዘጋጀን ማለት ነው። ልትሞክሩት በጣም ደስ ይለኛል። እንደምትወዱት እርግጠኛ ነኝ። ያው በአስር ደቂቃ ይሄን እዩት እንዴት እንደሚያምር። ጣዕሙም ደግሞ ልነግራችሁ አልችልም፣ በጣም የሚጣፍጠው። ሁለተኛውን ደግሞ ለማዘጋጀት ይሄኛውን ሳዘጋጅ ፓስታውን ነው ቀድሜ የማስገባው። ለምን ቤቢ ስፒናች ስለሆነ አጋጣሚ በቤት ያለኝ ምንም 3 ደቂቃ 4 ደቂቃ ስለሆነ የሚፈጀው ቀድሜ ፓስታዬ ነው ለመቀቀል ማዘጋጀው ማለት ነው። ለዚህኛውም አንድ የሾርባ ማንኪያ ነው የተጠቀምኩት። ስፒናችና ነጭ ሽንኩርት ያው እንደምታውቁት በጣም አብሮ ይሄዳል፣ ግን ነጭ ሽንኩርቱን ደግሞ ካበዛ ነው በጣም የስፒናቹን ጣዕም እንትን ይለዋል፣ ነጭ ሽንኩርቱ ይገናል ማለት ነው። ስለዚህ ባናበዛው ይመረጣል። ከጎን ደግሞ እንደምታዩት እነዚህ ነጭ ሽንኩርት ምናምን ሳበስል ሎሚና አቼቶ አድርጌ በውሃ ትንሽ ውሃ አድርጌ አብሬ ጥደዋለሁ። ያን ያህል የቤቱን ሽታ እንትን ባይቀይረውም ግን ትንሽ ይቀንሰዋል። ና ሁሌ ስንሰራ እንደዚህ ከጎን ብናደርግ ተመራጭ ነው እላለሁ።
በቃ ሶስት ማክሲመም 4 ደቂቃ ነው የፈጀው ስፒናቹን ለመብሰል። ቤዚል ነው አሁን ያስገባሁት፣ ጨውና ቁንዶ በርበሬ አድርጌ ይሄኛውንም ጨረስኩ ማለት ነው። ፓስታዬም ኦልሬዲ በስሎልኛል። ብዙ ጊዜ ይሄኛውን ብዙ ሰዎች ሲሰሩ እንደዚህ ስፒናቹን በዘይት ከጠበሱት በኋላ ይፈጩታል፣ ከዛ ነው ከፓስታው ጋር የሚያቀላቅሉት። እኔ ግን እንደዚህ ትልልቅ ሲሆን ነው ደስ የሚለኝ፣ ስፒናቹ ሲታይ ነው ደስ የሚለኝ። ያው ሁለተኛውን ፓስታ እንዳያችሁት 10 ደቂቃም አልሞላም፣ እንደዚህ አሳምረን አድርሰናል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና